ዛሬ ፍጥረት ሁሉ ያባት ያለ ይላል። የተማረው ያልተማረው አባት ይፈልጋል። ሴት ወንዱ ያባት ያለ ይላል። ጥያቄው ለመሆኑ እውነተኛ አባት ማን ነው? የእውነተኛ አባት መገለጫዎችስ ምን ምንድን ናቸው? ለመልሱ የሚከተለውን ቪዲዮ ጋብዘንዎታል። ዋው! የሚገርም ሮልስ መኪና! እኔም እኮ ሊኖረኝ ይገባ ነበር። ኦ የሚገርም መኪና ነው። ይህን መኪና በጣም የምመኘው እኮ ነገር ነው። ይቅርታና ካለስ ችግርኩኝ፣ ምን ብትሰራ ነው እንደዚህ የተሳካለ? ችግር የለም፣ መጠየቅ ትችላለህ። በጣም ብዙ ካፍቴሪያዎች አሉኝ። የካፍቴሪያ ባለቤት ነኝ፣ አስተዳድራለሁ። ማለት ከእናቴ ጋር ብዙ ሆቴሎች አሉ፣ እነሱ እናስተዳድራለን። አድራሻዬም ይኸውልህ፣ 10ኛውን ካፌ አሁን በቅርቡ ከፍተናል። በጣም ይገርማል። እኔና እናቴ ነው ያልከው? ቆይ ቴራ? ቴራ ነሽ? ሃይ ብራይን፣ ረጅም ጊዜ ሆነ ካየሁ። አምላኬ! ይህ ማለት ይሄ ልጄ ነው ማለት ነው? ልክ ነህ፣ አልተሳሳትክም። ልጄ ነው። አልገባኝም፣ ምንድን ነው የሆነው ነገር? እንዴት ይሄ ሁሉ ሊኖርሽ ቻለ? ይህ እንዴት ነው የሆነላችሁ? አየህ፣ ታስታውሳለህ? እርጉዝ መሆኔን ያወቅኩበትን ቀን በፍጹም አልረሳውም። ሄይ ቴራ፣ ሄይ ቴራ፣ ሁሉ ሰላም ነው? ሰላም ነው? ሄይ ቴራ፣ ሁሉ ነገር ሰላም ነው? ሰላም ነሽ ለመሆኑ? ምንድን የተፈጠረው ነገር? ምንድን ነው ችግር? ምን አልሽ? ምን? ሌላ ቀልድ የምትቀልጁ ቀልድ ካለሽ አሁን መለፍለፍ ትችያለሽ። እየቀለድኩ አይደለም ብራይ፣ እርኩስ ነኝ። በፍጹም አይሆንም። አሁን ልጅ ለመውለድ አንችልም፣ ገና ሆቴላችን መጀመሩ ነው። ምናልባት አብረን ልናካሄደው እንችላለን ብራይ። እናትነትን እኮ ሁል ጊዜ ስናፍቀው የነበረ ነገር ነው። ታዲያ የኔ ህልምስ? የኔ ራዕይስ? እኔ ጥሩ መኪና የነዳው ሀብታም መሆን ነው የምፈልገው፣ ሚሊዮነር መሆን ነው የምፈልገው። ሁለቱንም አብረን ማካሄድ ደግሞ አንችልም። እባክህ ከዚህ በኋላ ወጣት እየሆንኩ አልሄድም። ልጄን እፈልጋለሁ። ተመልከች፣ አንድ ነገር ምረጭ። ወይ ይህንን ልጅ ወይንም ቢዝነሱን ምረጭ። ይህንን ካፍቴሪያ ያላንቺ ላደርገው እችላለሁ፣ ግን አሁኑኑ ምርጫሽን ማወቅ እፈልጋለሁ። ነገ ወደ ማስወረጃ ክሊኒክ እንሄዳለን። ከዛ በኋላ ወደዛ ክሊኒክ አብረን ሄድን። የመጨረሻ የምንለያየው እዛ ቦታ አልመሰለኝም ነበር። ቴራ ነሽ? ዝግጁ ነሽ? አዎ ዝግጁ ነች፣ መግባት ትችላለች። ይኸውልሽ፣ ዝግጁ ካልሆንሽ ደግመሽ ልታስብበት ትቻለሽ። ትንሽ ጊዜ ወስደሽ ማሰብ ትቻለሽ ቴራ፣ ችግር የለም። ምክንያቱም ይሄ በጣም ትልቅ ውሳኔ የሚፈልግ ነገር። ግን እኔ ግን እኮ አላውቅም፣ ምን እንደማደርግ አላውቅም። ሰማሽ ሴትዮ፣ ምንም ተጨማሪ የምታስብበት ጊዜ አያስፈልጋትም። ይህንን ነገር እናስወግደው ሴትዮ። ቴራ ስሚኝ፣ ከፈለግሽ ልጅሽን መያዝ ትችያለሽ፣ ማሳደግ ትችያለሽ። አለማስወረድ መብትሽ ነው። ልጁን የተሸከምሽው አንቺ ነሽ፣ ስለዚህ መወሰን መብት አለሽ። መልከች፣ ከዚህ በኋላ ደግሜ አልነግርሽም። ወይ ልጁን ወይ ገንዘቡን ወይ ቢዝነሳችን፣ አንዱን ወስኝ። ታውቃለህ፣ አንድ ነገር ገብቷ ልነግር እፈልጋለሁ። ስለዚህ አንተ ከንግድህ ከቢዝነስ ጋር ቀጥል። ለአንተ ለራስ ይሁንል። ለአንተ ህልም ብዬ እኔ ብዙ ዋጋ ከፍያለሁ። ግን እስከ መቼ እኔ ልጄ ጋር የሆነውን ነገር ሁሉ ይሆናል። ልጃችንን እኔ ያሳድገዋል። አንድ ቀን የራሳችን ቢዝነስ ሊኖረን ይችላል። እየቀለድሽ ነው እንዴ?
እሺ ጥሩ ጥሩ ስለዚህ ከኔ ጋር አብረሽ አትታገይ ማብረሽ አሳሪ ማለት ነው የስኬቴ አካል መሆን አልፈልግሽም ማለት ነው ደና ሰምች እኔ ሄጃለሁ አንተ ጥለህ ከሄድክ በኋላ ብቻዬን ሆኜ በህይወት አልፌ ማላቀው ትልቅ መከራ አለፍኩ ከብዙ ውጣ ውረድ በኋላ ልጃችን ተወልዶ መቅፌ ላይ ሳየው በህይወቴ ትልቅ ውሳኔ እንደወሰንኩ ገባኝ ከዛ በኋላ ትንሽ ከፍ ሲልልኝ የራሳችንን ቢዝነስ ለመጀመር ወሰንን ስሙንም እናትና ልጅ ካፌ አለው አብረን ተባብረን በመስራታችን ካፌያችን በጣም አደገ በጣም ሰፋ ስለዚህ አሁን ገባ አይደለም የተፈጠረው ነገር ባጭሩ ይሄው ነው ዋው በጣም ይገርማል ይሄ ማመን ይከብዳል ኦ ልጄ አንተ ብራይም መሰልከኝ አዎ ስለ አንተ ሰምቻለሁ አዎ ስለ ሰማህ ደስ ብሎኛል አዎ በጣም ስለ አደግ ደስ ብሎኛል አንተም እንደ አባት ጥሩ ቢዝነስ ማን ሆና ይኸውልሽ ቴራ በትክክል አልነበርኩም የዛን ጊዜ ወሰንኩት ውሳኔ ትክክል አልነበረም ካንቺ ጋር ከተለያየሁ በኋላ ካፌው እንዳሰብኩት አልሆነም ነገሮች ሁሉ ብልሽትሽት አሉ አሁን እንደ አዲስ መጀመር እንችላለን አክሽ ይህንን ካፌ አባት ልጅ እናት ብለን እንሰይመው አዝናለሁ ይህ የኔ ስልጣን የኔ ጉዳይ አይደለም ልጄ ሆይ ውሳኔው የአንተ ነው እንግዲህ ጥሩ ነው እድል ስለሰጠሽኝ እናቴ እኔ እስከማምነው በትግል ጊዜ አብረው ያልነበረ በድልህ ጊዜ የድልህ ተቋዳሽ ሊሆን አይገባም ብዬ አምናለሁ አይሆንም የሚል ነው በዛ ላይ እናትና ልጅ የሚለውን ስም በጣም ነው የምወደው በዛ ላይ ስሙ ታሪካችንን የብቸኝነት ዘመናችን የምናስታውስበት ነው እናዝናለን ቻው ሰላም ለእናንተ ይሁን የዚህ ፕሮግራም ተካፋዮች ሰላም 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 ላለት ናችሁ መቼ መርገጠኛ ነኝ እግዚአብሔር ከዚህ ቪዲዮ ትንሽ ነገር አስተምራችኋል ብዬ አስባለሁኝ ብዙ ነገር አስባችሁ ብዙ ነገር ተምራችሁ ሊሆን ይችላል እኔ በበኩሌ የተማርኩትን ነገር ደግሞ እዚሁ ሼር አረጋችኋለሁ አስተውላችሁ እንደሆነ ምድራዊ አባት ሊጥል ይችላል ምድራዊ አባት ሊረሳ ይችላል ምድራዊ አባት ሁኔታዎችን አይቶ ሊቀየር ይችላል ምድራዊ አባት የራሱን ፍላጎት የራሱን ጥቅም የራሱን ሁኔታ አይቶ ሊተው ሊረሳ ይችላል ይሄ ብዙ በምድርም ላይ ታሪክ ሲሆን አይታችኋል በራሳችንም ላይፍ ላይ የደረሰን ሰዎች እናውቀዋለንና ይሄ አዲስ ነገር አይደለም ነገር ግን እዚህ ቦታ እናስተውለው የሚገባው ግን ሰማያዊ አባት ግን እንደዛ አይደለም ከሰማይ የመጣው እግዚአብሔር የላከው ለተኛ አባታችን እግዚአብሔር ግን እንደዚህ አይደለም እሱ ለየት ይላል ሁኔታዎችን አይቶ ወይ ደግሞ የሚያጠቃ ወይ ደግሞ የራሱን ነገር አይቶ የሚተውን አባት አይደለም ያለን አባት ሁኔታው አባት ከሰማይ የመጣው አባት እንደውም ከሁኔታዎች አልፎ ነፍሱ ለኛ ሁሉ እስከ መስጠት ድረስ የሚወደን አባት ነው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜም የተናገረው ቃል ይሄንን ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ እንደዚህ ብሎ ተናገረ መልካም እረኛ እኔ ነኝ አለ መልካም እረኛ ነፍሱን ስለበጎቹ ያኖራል አለ ስለራሱ ሲናገር መልካም እረኛ እኔ ነኝ አለ አይገርማችሁ ቀደም እንዳልኩት ምድራዊ አባት ሁኔታዎችን ያለ ምድራዊ ሁኔታዎች ሊገድቡት ይችላሉ ወይ ደግሞ በሁኔታዎች ሊቀያየር ይችላል ሁኔታኛው ከሰማይ የመጣው ጌታ ኢየሱስ ክርስቶስ ግን ስለራሱ እና መልካም እረኛ እኔ ነኝ አለ ያን ብቻ ሳይሆን መልካም እረኛ ነፍሱን ስለበጎቹ ያኖራል ማለት ይሰጣል ያን ብቻ ሳይሆን እረኛ ያልሆነ በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል ተኩላም ይነጥቃቸዋል በጎቹንም ይበትናቸዋል አለ እንግዲህ ጌታ ኢየሱስ ክርስቶስ መለየትን ነው የሚያደርገው ሁለት አይነት በጎች ሁለት አይነት እረኞች እንዳሉ አሁንም ሲያሳየን እንመለከታለን ቀደም በምሳሌው ላይ እንደተመለከተው የራሱን ሁኔታ የራሱን ጥቅም ሁኔታዎችን አይቶ የሸሸ አባት ልክ እንደዚህኛው ይመስላል ሁለተኛው አባት ግን ከሰማይ የመጣው አባት ግን እግዚአብሔር የሰጠን ሁለተኛው እረኛ ጌታ ኢየሱስ ክርስቶስ ግን እንደዚህ አይደለም ምን ብሎ ይናገራል ነፍሱን ስለበጎቹ ያኖራል ነፍሱን ስለበጎቹ ይሰጣል አሳልፎ ይሰጣል እንደዛኛው እንደ ሐሰተኛው እረኛ ጥሎ አይሄድም አይሸሽም
ሶ ጌታ ኢየሱስ ክርስቶስም ደግሞ በዚህ ምድር ላይ በነበረበት ጊዜ ያደረገው እንደዚህ ነው። ትዚላቹ እንደሆነ ሊይዙት በመጡ ጊዜ እንደዛ ሰው ተሰብስበው ሊይዙት በመጡ ጊዜ ጻፎችና ፈሪሳውያን ህግ የሚያቁ ሰዎች ሊይዙት ሲመጡ እንደነ ያደረገው እነሱን ተዋቸዋል። እነሱን ተዋቸው እኔ ነኝ አለ ብሎ ራሱን አሳልፎ ሰጠ። ከዛ በኋላ በመጽሐፍ ቅዱሳችን ላይ እንደሚናገረው እሱን ገረፉት፣ ወሰዱት፣ ሰቀሉት። ከዛ በኋላ በእግዚአብሔር ኃይልና ጸጋ ሞትን አሸንፎ በሶስተኛ ቀን ተነሳ። እንግዲህ ሌሎች ወረኞች ቢሆኑ ግን ጥለውን ይጠፋሉ። እና ይህንን ነው እዚህ ቦታ ላይ እየተናገረ ያለው። ምን ብሎ ይናገራል? ሙያተኛ ስለ በጎቹ ስለማይገደው ሙያተኛ ይሸሻል። ተቀጥሮት ሙያተኛ የሚሉት ተቀጥሮ የሚሰራ ሰው ማለት ነው። ተቀጥሮ የሚሰራ ሰው ግን እንደዚህ አይደለም። ተቀጥሮ የሚያይ ሰው ጥቅሙን ነው የሚመለከተው፣ ሁኔታዎችን ነው፣ የራሱን አድቫንቴጅ ነው የሚመለከተው። ነገር ግን እውነተኛው እረኛ ግን ስለ በጎቹ ግድ ስለሚለው ራሱን አሳልፎ ይሰጣል ይላል። ቁጥር 14 እና 15 ላይ መልካም እረኛ እኔ ነው፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴንም በጎች ያውቁኛል፣ ነፍሴንም ስለ በጎቼ አኖራሉ ብሎ ይናገራል። በጣም የሚገርመው ጌታችን ኢየሱስ ክርስቶስ ነፍሱን መስጠት ብቻ አይደለም፣ በጎቹን ጠንቅቆ ያውቃቸዋል። በጎቹን በደንብ ነው የሚያውቃቸው። ያም ብቻ ሳይሆን ደግሞ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። እንግዲህ ልናስበው የሚገባ መጠየቅ የምፈልገውም ነገር ይሄንን ነው። እህቴ አንቺ ያ ጌታ የሚፈልግሽ እረኛ በግ ብትሆኝ ማን ያውቃል? ያ ወንድሜ አንተን እየፈለገ ቢሆን ጌታ ማን ምን ታውቃለህ? አውቃቸዋለሁ፣ እነሱም ያውቁኛል ይላል። ጌታ እየፈለገህ እንደሆነ፣ ጌታ እያሳደደህ እንደሆነ ና እኔ መልካም እረኛ እሆንሃለሁ፣ ና እኔ ነፍሴን ለአንተ ሰጥቻለሁ እያለ እየፈለገህ እንደሆነ ምን የምታውቀው ነገር አለ? ነገር ግን አንድ ልነግራቸው የምችለው ነገርና እርግጠኛ መሆነው ነገር በአጋጣሚ የሚሆን ነገር የለም። በዚህ ምድር ላይ በአጋጣሚ የሚሰበክ ነገር፣ በአጋጣሚ ለሰዎች የሚደርስ ነገር የለም። ዛሬ ጌታ ሁላችንም ይፈልገናል። አንተን ይፈልጋል፣ አንቺን ይፈልጋል፣ እኛን ይፈልገናል። በተለይም ደግሞ ምጽአቱ እየቀረበ በመጣ ጊዜ፣ የመጨረሻው ዘመን እየቀረበ በመጣ ጊዜ ጌታ በጎቹን በጣም ነው የሚፈልገው። ከዘላለም ጥፋት ሊያድናቸው፣ ሊመጣ ካለው ጨለማ ሊያድናቸው፣ ሊገለጥ ካለው ክፋት ሊሰውራቸው ዛሬ በጎቹን ጌታ በብዛት በብዛት የሚፈልግበት ጊዜ ነው። ስለዚህ ለዚህ ጌታ ለሚጠራ ጌታ ጆሮአችን ልንሰጠው ይገባናል። ወደ ነፍሳችን እረኛ ወደ ጠባቂያችን ወደ ጌታችን ወደ አምላካችን ከሰማይ ወደ መጣው ወደ አምላካችን ወደ እሱ እቅፍ ልንገባ ይገባናል። ዛሬ ከምንም ነገር ይልቅ ለእሱ ጆሮ ልንሰጠው ይገባናል። ምክንያቱም እሱ ያውቃል። እሱ ነው እውነተኛ ከሞት ሊያድን የሚችል። እሱ ነው ከሚመጣ ጨለማ ሊታደግሽ የሚችል። እሱ ነው ከዚህ ከሚያስፈራራሽ ነገር፣ አሁን ከምትፈሪው ነገር ሊያድንሽ የሚችል እሱ ብቻ። ከአጋንንት እስራት ሊፈታ የሚችል ኢየሱስ ክርስቶስ ብቻ ነው። ሌላ ማንም የለም። ከጨለማ የሚታደግ ከዘላለም ኃጢአት የሚፈታ ሌላ ማንም የለም ወገኖች። ስለዚህ ይህንን የነፍሳችን እረኛ ልንቀበለው ይገባናል፣ ልንወደው ይገባናል። እውነተኛ እረኛ እኔ ነኝ አለ። ማንም አይደለም፣ ማንም አይደለም። ዛሬ ሰዎች ወደ ተለያየ ቦታ ይሄዳሉ። ጌታ ኢየሱስ ክርስቶስ እውነተኛ እረኛ እኔ ነኝ፣ በጎቼ ድምፄን ይሰማሉ እያሉ የጌታን ድምፅ ከመስማት ይልቅ ሌላ ድምፅ ሲሰሙ ታያቸዋላችሁ። መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 11 ገብታችሁ ቤታችሁ ማንበብ ትችላላችሁ። ይሄ እውነት እያለላቸው እውነተኛው እረኛ ጋር ከመምጣት ይልቅ ሌላ ቦታ መሄድን ይመርጣሉ ሰዎች። እውነተኛ እረኛ እኔ ነኝ። ጌታ ኢየሱስ ክርስቶስ ማንም አላስፈልገውም ሰዎቹን ወደ ሰዎች ምድር ሲመጣ፣ በዚህ ምድር ላይ ሲመጣ። አሁንም ይሄ እረኛ ምንም ሰው አያስፈልገው፣ እሱ ራሱ በቂ ነው። እሱ ራሱ ይፈልጋል፣ እሱ ራሱ ይወዳል። ስለዚህ ለዚህ ጌታ ጆሮ ልንሰጠው ይገባል። ልንሰማው፣ ልንፈልገው፣ ልንከተለው ይገባናል። ችላ አትበሉ ወገኖች። ሰው ብዙ ነገር ችላ ቢል ሁለተኛ እድል ሊኖረው ይችላል። ነገር ግን ይሄንን እረኛ ከሰማይ የመጣውን ብቸኛ እረኛ እግዚአብሔር አባቱ መፍትሄ ብሎ የላከው ብቸኛ እረኛ ግን ሚስ ማድረግ ትልቅ ሜስ አለው በህይወታችን፣ ትልቅ ኮንስኩዌንስ አለው ወገኖች። ሌላ በተጨማሪ መናገር የምፈልገው ነገር ምድራዊ አባት የሌላችሁ ሰዎች ካላችሁ ይሄ አባት ይሄ ጌታ አባታችን ሊሆን ይችላል። ይሄ ጌታ በቂ የሆነ አባት ነው፣ በቂ ነው። ምድራዊ አባት ያላደረገውን ነገር ሁሉ ሊያደርግላችሁ ይችላል። ይሄ አባት የአባትነትን ጓዳችሁን ሊሸፍንላችሁ ይችላል። አባት ሆኖ ሊያሳድጋችሁ ይችላል። ሊረዳችሁ ይችላል። ሊያነሳችሁ ይችላል።
እንደሆነለት ሰው ነው መናገሩ። አባት እንደሆነው ሰው እግዚአብሔር አባቱ ነው እንዳሳደገው ሰው ነው መናገራችሁ። እግዚአብሔር አባቱ የሆነ ከምንም አይጎድልም። መማር ካለብህ ያስተምርሃል አባቱ ነው። መውጣት ካለብህ ያወጣሃል። ማሳደግ ካለብህ ያሳድግሃል። መዳር ካለብህ ይድራሃል። አባት ሆኖ ሊያስተናግድህ እግዚአብሔር ብቃት አለው፣ አቅም አለው። ነገር ግን አንተ እድል ሰጠው ይገባል። አንቺ ግን እድል ሰጪው ይገባል። ወደዚህ ቅፉ ልትገቢበት ይገባል። ይህንን እንድታደርጉ ጌታ ይርዳችሁ። ወዳችኋለሁ። በጣም ነው የማመሰግነው ስለሰማችሁ። ብትወዱ ደግሞ ሼር አድርጉልኝ፣ ሌሎችም ደግሞ እንዲሰሙ። ይህንን ብታደርጉ ላይክም ብታደርጉ አስተያየት የምትሰጡ በጣም ደስ ይለኛል። ስለምታደርጉ ሰዎች ደግሞ እንዲሁም እያደረጋችሁ ስላላችሁ ሰዎች ሁሉ ይሄ የሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ። በጣም ወዳችኋለሁ። ታንክ ዩ።